ብዙዎቻችሁ እንዳያችሁት እንግዲህ ኖትኮይን ሊስት ከመደረጉ አንድ ቀን ቀደም ብሎ እንዴት ኖትኮይናችሁን ከቦቱ ዊዝድሮ እንደምታደርጉና ዊዝድሮ ካደረጋችሁ በኋላ ደግሞ ዋሌታችሁ ላይ እንዴት በኢትዮጵያ ብር መሸጥ እንደምትችሉ ቪዲዮ ሰርቼ ነበር። ታዲያ ያንን ቪዲዮ ልስራ እንጂ ብዙዎቻችሁ በዛው ቪዲዮ ኮሜንት ላይ በቲክቶክ በኢንስታግራም በቴሌግራምም ጭምር ዊዝድሮ ማድረግ እንዳልቻላችሁና እስካሁንም ድረስ መሸጥ እንዳልቻላችሁ በተደጋጋሚ ነግራችሁኛል። የሚገርማችሁ ትናንትና በቴሌግራም ያስቀመጥኩት ፖል ላይ ኦልሞስት ከ2000 በላይ የሚሆኑ ሰዎች እስካሁን ድረስ ኖትኮይናቸውን ዊዝድሮ ማድረግ እንዳልቻሉ ለመረዳት ችያለሁ። ስለዚህ ዛሬ በዚህ ቪዲዮ በዝርዝር እንዴት ከቴሌግራም ቶንስፔስ እንዲሁም ደግሞ ከቶንኪፐር ኖትኮይናችሁን ዊዝድሮ ማድረግ እንደምትችሉና እንዴት ደግሞ በኢትዮጵያ ብር መሸጥ እንደምትችሉ አሳያችኋለሁኝ። እናንተ የሚጠበቀው ቪዲዮን ላይክ፣ ቻናሉን ሰብስክራይብ ማድረግ ነው። ሌላውና ዋናው ነገር ደግሞ ቪዲዮን ትኩረት ሰጥታችሁ ተመልከቱት። በእርግጠኝነት ይህንን ቪዲዮ ካያችሁ በኋላ ይህንን ችግር ሙሉ በሙሉ እንደምትፈቱት እርግጠኛ ነኝ። ወደ ቪዲዮ እንግባ። መጀመሪያ ከቴሌግራም ዋሌት ነው የምንጀምረው። ከዛ ደግሞ ቶንኪፐር ላይ ያለውንም በዝርዝር አሳያችኋለሁ። ከእናንተ የሚጠበቀው ትኩረታችሁን መስጠት ነው። በደንብ ዝርዝር ግልጽ አድርጌ ነው ማሳያችሁ። በደንብ ተከታተሉኝ። መጀመሪያ ቴሌግራም ዋሌት ላይ ትገባላችሁ። ዋሌት የሚለውን አንዴ ክሊክ አድርጉት። ከዛ ወደ ቴሌግራም ዋሌት ያስገባችኋል። እዚህ ጋር አንዳንድ ጥያቄዎችን አይቻለሁ። ቶንስፔስ እና ቴሌግራም ዋሌት ይለያያሉ። ቶንስፔስ ቴሌግራም ዋሌታችሁ ውስጥ አለ። መጀመሪያ የሚመጣላችሁ ግን ይሄ እዚህ ጋር የምታዩት የቴሌግራም ዋሌት ነው። እዚህ ጋር ደግሞ ቴሌግራም ዋሌት ውስጥ ደግሞ እዚህ ቶንስፔስ የሚል ታገኛላችሁ። እሱ ስትገቡ ደግሞ ሌላ ቶንስፔስ የሚባል ሌላ ዋሌት ነው። ሶ የብዙዎቻችሁ ኖትኮይናችሁ የገባው ከቦቱ ጋር ኮኔክት አድርጋችሁት ከነበረ ወደ ቶን ስፔስ ነው የሚገባው። ስለዚህ መጀመሪያ ከቶን ስፔስ ወደ ቴሌግራም፣ ከዛ ደግሞ ከቴሌግራም ወደ ኤክስተርናል አውጥተን ነው የምንሸጠው። ሶ ስቴፑን በደንብ ተከተሉኝ። ቶን ስፔስ ላይ ስትገቡ እዚህ ጋር ሞር አሴት የሚለውን ስትነኩት ኖትኮይን እንደምታዩት እዚህ ጋር ይመጣላችኋል። ከስር በኩል ምን ያክል ኖትኮይን እንዳላችሁም ከስር በኩል ባላንሱን ያሳያችኋል። ከፊት ለፊት ደግሞ በዩኤስዲ ለምሳሌ 5.90 ዶላር ነው ያለኝ። እሱን ባላንሱን ያሳያችኋል። እኔን ለእናንተ ለማሳየት ነው ይሄንን 10 የሚሆን ኖት ኤክስቼንጅ አድርጌ የስዋፕ አድርጌ የላኩት። ሶ 5 የሚሆነውን ቆርጦታል። እንደምታዩት ኦልሞስት ወደ 20 ምናምን ዶላር ነው እናንተን ለማሳየት ብቻ። ወደ 10 ምናምን የሚሆነውን ሙሉ በሙሉ በቃ በፊ ተቆራርጧል። ሶ ቪዲዮን ላይክ ማድረጋችሁን እንዳትረሱ። አዲስ ከሆናችሁም ሰብስክራይብ አድርጉ። ሶ ወደ ቶንኪፐር ደግሞ በተመሳሳይ ሁኔታ ስትገቡ ከታች በኩል ኖት ኮይን የሚለው ይመጣላችኋል። ሶ አሁን መጀመሪያ እዚሁ ቴሌግራም ጋር እንጨርስ። ቶን ስፔስ ላይ እንደምታዩት ከላይ በኩል ሶስት ነገሮች አሉ፣ ሴንድ፣ ዲፖዚት እና ስዋፕ የሚል። ስዋፕ የሚለውን ንኩትና ከዛ ኖት ኮይንን የሚለውን ሰሌክት አድርጋችሁ ከዛ እዚህ ጋር ከላይ በኩል ያለውን ሙሉውን ሰሌክት ለማድረግ ያላችሁ ኖት ኮይን ማክስ የሚለውን ንኩት። ከዛ እንደምታዩት ስዋፕ ለማድረግ 0.35 ቶን ያስፈልጋል ፊ። ሶ ይሄ የዚህ የትራንዛክሽን ፊ ግዴታ ስለሆነ ቀይ ነው የሚያበራባችሁ፣ አይሆንም። ስለዚህ ይሄን ነገር ነው አሁን ፊክስ የምናደርገው። የብዙዎቻችሁ ችግር ይሄኛው ነው። እንደምታዩት ቶን ኮይን የለኝም፣ 0.35 የሚሆን የለኝም። እዚህ ጋር ዲፖዚት የሚለውን ነክቼም ዲፖዚት እዚሁ ከቶን ስፔስ ባደርግ ግዴታ ቶን ብቻ ነው የሚቀበለው። ቶን ስፔስ ግዴታ ሌላ ቦታ ቶን ካላችሁ ትችላላችሁ፣ ግን አስቸጋሪ ነው። ስለዚህ እኔ የማሳያችሁ ስቴፕ ተከተሉ። ወደ ቴሌግራም ወደ ዋና ዋሌት ተመለሱ። እዚህ ጋር እንደምታዩት አድ ክሪፕቶ እና ከዳር በኩል ደግሞ ፒቱፒ ማርኬት የሚል አለ። እዚሁ ቴሌግራም ላይ ፒቱፒ ማርኬት የሚለውን ከፈለጋችሁ እሱን ክሊክ አድርጋችሁ ቶን መግዛት ትችላላችሁ፣ ወይ ደግሞ ዩኤስዲቲ። ግን ባላንሱ አይሚን ዋጋው ፕራይሱ በጣም ከፍተኛ ነው፣ 122 ብር አካባቢ ነው የሚለው። ብዙም ሰው የለም፣ ሪከመንድ አላደርጋችሁም። እዚህ ጋር ያለውን ፒቱፒ ተውትና ከሌላ ከኤክስተርናል ወይ ከባይናንስ ሌሎችም ዋሌቶች አሉ፣ ግን ከባይናንስ ነው ሪከመንድ ማደርጋችሁ። ሶ ከሱ ገዝተን ወደዚህ እንልካለን። እዚህ ጋር አድ ክሪፕቶ የሚለውን አንዴ ክሊክ ታደርጉታላችሁ፣ ሁለተኛው ላይ ከዛ ኤክስተርናል ዋሌት ከዛ ከላይ በኩል ዩኤስዲቲ ወይ ደግሞ ከላይ ዶላር የሚለውን አንዴ ክሊክ አድርጉት። ከዛ ቲአርሲ 20 የሚለውን አንዴ ክሊክ አድርጉ። እንደምታዩት የቲአርሲ 20 የቴሌግራም ዋሌት አድሬሳችሁን ይሰጣችኋል ማለት ነው። ሶ ይሄንን አድሬስ ኮፒ ታደርጋላችሁ። ቲአርሲ 20 ነው። ሶ እነዚህን አድሬሶች ሌላም ጊዜ ቢሆን ፎከስ አድርጉ፣ ምን አይነት ኔትወርክ እንደተጠቀማችሁ ወይ ደግሞ ኮፒ እንዳደርጋችሁ። ሶ ወደ ባይናንስ ግቡ። ባይቢትም ካላችሁ ከሱ ትችላላችሁ፣ ብቻ ከሌላም ኤክስተርናል ዋሌት ሊሆን ይችላል። ከዛ ባይናንስ ላይ ከገባችሁ በኋላ ዩኤስዲቲ ከሌላችሁ ዲፖዚት የሚለውን አንዴ ክሊክ ታደርጉታላችሁ። እኔ እዚህ ጋር ባላንስ አለኝ፣ ለእናንተ ለማሳየት ግን ላሳያችሁ። ከዛ ከላይ በኩል ፒቱፒ ትሬዲንግ ይላል፣ እሱን አንዴ ክሊክ ታደርጉታላችሁ። ከዛ በዚህ መልኩ ሲመጣላችሁ ምናልባት ከረንሲው ሌላ ከነበረ ከላይ በኩል ጂቢፒ የሚለውን አንዴ ክሊክ ታደርጉና ኢቲቢ ታደርጉታላችሁ፣ ወይም ደግሞ ብር ማለት ነው። ከረንሲው ሌላ ከነበረ የኢትዮጵያ ፒቱፒ ላይ የሚሸጡና የሚገዙ ሰዎችን አያመጣላችሁም። ከዛ ኢቲቢ ካረጋችሁ በኋላ አማውንት የሚለውን አንድ ክሊክ አድርጉና መግዛት የምትፈልጉትን ያክል አማውንት አስገባላችሁ። ለምሳሌ እኔ
1500 ብር እለዋለሁኝ። ምክንያቱም እስከ 12 ወይ ደግሞ $10 USDT አካባቢ ነው የምፈልገው ለትራንዛክሽን ፊል እናንተ ለማሳየት ስለሆነ። ከዛ ሁለተኛው ላይ ፔመንት የሚለውን እንኩና ደግሞ የፔመንት ሜተዳችሁን ቴሌብር ሊሆን ይችላል ሲቢኢ ሊሆን ይችላል እሱን ሰሌክት አድርጉ። ከዛ እዚህ ጋር ካሉት መካከል ፕራይስ ዋሪፍ የሆነውንና ፔመንት ሜተዱ የሚመሳሰለውን ባይ ብላችሁ አንዴ ክሊክ አድርጉት። ኦንላይን መሆኑን አረጋግጡ ከላይ በኩል ወይ ደግሞ ስትገቡ ኦንላይን ይላችኋል። ከዛ ፔመንት ሜተዱን እዚህ ጋር ሰሌክት አድርጉ ሲቢኢ አልኩት። ከዛ ከላይ በኩል ደግሞ አማውንቱን ትጽፋላችሁ። አማውንቱን በብር ወይ ደግሞ በክሪፕቶ መጻፍ ትችላላችሁ። ወደ ጎን አድርጉትና ባይ ክሪፕቶ የሚለውን ነክታችሁ 10 USDT ያልኩት ከዛ 1184 ብር አካባቢ ነው። ከዛ ባይ ብላችሁ የሰውየውን አካውንት ይሰጣችኋል። አስገብታችሁ ስክሪንሾት ልኩለታላችሁ ሪሊስ ያደርግላችኋል። ፔመንቱን እንደከፈላችሁ ኖቲፋይ ያድርጉት። ከዛ እዚህ ጋር ያላችሁን ከጨረሳችሁና ፔመንቱ ወደ እናንተ ከገባ በኋላ ባክ ታደርጉትና እዚህ መጨረሻ ላይ ዋሌት የሚል አለ አምስተኛ ላይ እሱን አንዴ ክሊክ አድርጉት። ከዛ ኦቨርቪው ላይ ከነበረ ስፖት የሚለው ላይ ነኩትና መሃል ላይ ዊዝድሮ የሚል አለ ዊዝድሮ የሚለውን አንዴ ክሊክ አድርጉት። ከዛም ከላይ በኩል ዩኤስዲቲ ወይ ደግሞ ሁለተኛ መጀመሪያው ላይ ዩኤስዲቲ የሚል አለ እሱን አንዴ ክሊክ አድርጉት። ከዛ ሴንድ ቪያ ክሪፕቶ ኔትወርክ ከዛ ከላይ በኩል አድሬሱን ቅድሙን አድሬስ ታስገባላችሁ። ቅድም ኮፒ አድርገናል ቴሌግራም ላይ የቲአርሲ ቲዩንቲ ከዛ ኔትወርኩን ደግሞ ቲአርሲ ቲዩንቲ የሚለውን አንዴ ክሊክ ታደርጋላችሁ የመጀመሪያውን። እንደምታዩት ላስታውሳችሁ አድሬሱ ቲአርሲ ቲዩንቲ ነው። ሌላ አድሬስ ወይ ደግሞ ከዚህ ጋር ካሉት አድሬሳችሁ መካከል አንድ ፊደል እንኳን ቢጎል ገንዘቡ አይደርስም ዝም ብሎ ነው የሚቀረው። ስለዚህ ሜክ ሹር አድሬሱን ኔትወርኩን ቼክ ማድረጋችሁን። ከዛ የምትፈልጉትን ባላንስ ሴሌክት ካደረጋችሁ በኋላ ዊዝድሮ የሚለውን ንኩት። አንድ ዩኤስዲቲ አካባቢ ፊ ይቆርጣል የሚደርሰው 9 ነው። እንደምታዩት ፕሮሰስ ያደርጋል። ትንሽ ተጠብቁታላችሁ ኖቲፊኬሽን እስኪገባላችሁ ድረስ ቴሌግራም ላይ። አክቹሊ ቲአርሲ ቲዩንቲ አንድ ብሎክ ብቻ ነው የሚያልፈው ፈጣን ነው ከሌሎቹ አንጻር ሶ ትንሽ ነው የሚያስጠብቃችሁ። ኖቲፊኬሽን የባይናንስም የቴሌግራም የሚገባላችኋል ትንሽ ጠብቁት። እንደምታዩት ባይናንስ አሁን ዊዝድሮ አድርጎ ጨርሷል። ሰክሰስፉል ዊዝድሮ ሆኗል 9 ዩኤስዲቲ። ትንሽ ቆይቶ ደግሞ ቴሌግራም ይልክልኛል። እንደምታዩት ቴሌግራም በቦታው ማካኝነት አሁን 8.99 ዩኤስዲቲ እንደተቀበለ ኖቲፋይ አድርጎኛል። ሶ ወደ ቴሌግራም ዋሌቱ ባክ አድርገውና ሪሎድ አድርገዋለሁ። እንደምታዩት አሁን ዩኤስዲቲ ወይ ደግሞ ዶላር የሚለው ላይ የተላከው ደርሷል። ሶ አሁን እዚህ ጋር ኤክስቼንጅ የሚለውን ሶስተኛ ላይ ያለውን ኤክስቼንጅ የሚለውን አንዴ ክሊክ ታደርጋላችሁ። ከዛም ወደ ዩኤስዲቲ ከዩኤስዲቲ ወደ ቶን እንዲሆን እዚህ ጋር ያለችው መሃል ላይ ያለችውን ትነኳታላችሁ። ከዛ ኤክስቼንጅ ማድረግ የምትፈልጉትን ያክል ባላንስ ትጽፋላችሁ። ለምሳሌ 3 አልኩት። 3ቱ 0.45 ነው የሚሆነው። የሚያስፈልገን ደግሞ 0.5 ቶን ነው። ምክንያቱም ወደ ቶን ስፔስ መጀመሪያ ወደ ቶን ስፔስ 0.5 ነው የምንልከው ግዴታ ሚኒመም ውስጥ ስለሆነ 3.5 ዩኤስዲቲ ያልኩት የኛው አሪፍ የሆነ ባላንስ ነው 0.53 ሶ ኮንፊርም እናደርጋለን። ወዲያውኑ ኤክስቼንጅ ያደርጓል ወደ ቶን ማለት ነው። እንደምታዩት ወደ ቶን አሁን ኮንቨርት አድርገናል ወይ ደግሞ ኤክስቼንጅ አድርገናል። ቀጥሎ ደግሞ የመጀመሪያው ላይ ሴንድ የሚለውን አንዴ ክሊክ ታደርጉትና ወደ ቶን ስፔስ ሶስተኛ ላይ ቶን ዩር ቶን ስፔስ የሚል አለ እዚሁ ወደ ራሳችን ቶን ስፔስ እንልከዋለን ማለት ነው። እዚህ ጋር ሲያስመርጣችሁ ሁለተኛ ላይ ያለውን ቶን ኮይን የሚለውን ትነካላችሁ። ከዛ እዚህ ጋር ምን ያክል እንደሆነ ትጽፋላችሁ። እንደምታዩ 0.5 አልኩት፣ ነገር ግን አሁንም ፊ ያስፈልገዋል። ከዚህ ወደ ቶን ስፔስ ለመላክ ከዚህኛው ዋሌት ወደ ቶን ስፔስ ለመላክ 0.05 አካባቢ ቶን ያስፈልጋል። ሶ ባክ እናድርገውና አሁንም ዩኤስዲቲ ስላለን $1 የሚሆን እንጨምርበታለን ለዛችሁ ለ0.05 ፊ ሲባል ማለት ነው። ሶ አሁንም ኤክስቼንጅ የሚለውን ንኩ። ከስር መሃል ላይ ያለውን አንዴ ክሊክ አድርጉት ኮንቨርት እንዲያደርግላችሁ። የሚያስፈልገን ተጨማሪ 0.05 ቶን ስለሆነ ሚኒመም $1 አድርጉና እሱን ኤክስቼንጅ አድርጉት። ኮንፊርም ካደረጋችሁ በኋላ ኤክስቼንጅ አድርጓል። ከዛ ተመልሰን ባክ እናደርገዋለን። ሶ እንደምታዩት 0.68 ቶን ሆኗል። አሁን ተመሳሳይ ስቴፕ በቅድሙ እንሄድና አሁንም ወደ ቶን ስፔስ የሚለውን ነክተን የምንፈልገውን ያክል ቶን ሴሌክት እናደርጋለን። 0.5 አደረኩት።
አሁን confirm የሚለው አሉ ሆኖልኛል ሶ confirm የሚለውን አንዴ ክሊክ አድርጉት እዚጋ confirm and send በሉት ፒን ኮዳችሁን ይጠይቃችኋል እንደምታዩት አሁን successfully ወደ TonSpacs ገብቷል ማለት ነው ከዛ refresh ያደረጋችሁ reload ያደረጋችሁ ፔጁን ተጠብቁታላችሁ አሁንም ከዋሌት ወደ TonSpacs ሲላክ ልክ እንደ ባይናንስ ሁሉ ትንሽ ይቆያል ከቶን ኮይን እንደምታዩት ባላንሱ ተቀንሷል ሶ ወደ TonSpacs እንገባለን እዛ ቼክ እናደርጋለን ሞር አሴት የሚለውን አንዴ ክሊክ አድርጉት እሱ ከላይ ስላለ እሱን ባትነኩትም ችግር የለውም ቶን ኮይን የሚለውን እንደምታዩት ባላንሱ ምንም አልተጨመረም ስለዚህ ሪሎድ እናደርጋለን ወይ ደግሞ የቴሌግራም ኖቲፊኬሽን እስኪገባ ድረስ ትንሽ እንጠብቃለን እንደምታዩት ቴሌግራም ኖቲፊኬሽን ልኮልኛል 0.5 ቶንም ይሆን ወደ TonSpacs እንደገባ ሶ አሁን ሪሎድ እናደርጋለን አሁን እዚህ ጋር እንደምታዩት ባላንሱ 0.58 ሆኗል ሶ አሁን እዚህ ሞራሴት የሚለውን ነክታችሁ ያለንን ኖት ኮይን ስዋፕ የሚለውን ሶስተኛ ያለውን ነክተን ከዛ ኖት ኮይን የሚለውን ሰሌክት እናደርግና ከላይ በኩል ማክስ የሚላለ ከፈለጋችሁ የምትፈልጉትን ባላንስ ጻፉ ሙሉ ባላንሱን የምትፈልጉ ከሆነ ደግሞ ስዋፕ ማድረግ ማክስ የሚለውን ነክታችሁ ሁለተኛ ላይ ያለውን ቹዝ ቶክን የሚለውን አንዴ ክሊክ አድርጉትና ስዋፕ እናደርጋለን እዚህ ጋር የመጀመሪያው ኖት ኮይን ነው ቹዝ ቶክን የሚለው ደግሞ ሁለተኛው እንዲቀየር የምንፈልገው ነው ስለዚህ ቴዘር USDT ነው ሶ USDT ሚሊዮን ሰሌክት አድርጉ እንዳይመሳሰልባችሁ ሙሉ በሙሉ USDT ብቻ ነው ማለት ያለበት ሌላ ነገር ካለው ሌላ ነው ሶ USDT ሚሊዮን ነው እንዳይምታታባችሁ እሱን ሰሌክት ካረጋችሁ በኋላ ምን ያክል እንደሚሆን ይነግራችኋል እሱን ኮንፊርም አድርጉት ኮንፊርም ኤንድ ስዋፕ ሚሊዮን አንዴ ክሊክ አድርጉት አሁን ኖት ኮይናችንን ስዋፕ አድርገናል ስዋፕ ኢዝ ኢን ፕሮግረስ ይላል ነው ትንሽ ቆይት ይላል ስለዚህ ደን ሚሊዮን ከስር ያለውን ንቁት ከዛ ቀጥሎ ባክ አድርጉትና እዛው ፔጁ ላይ ሪሎድ ያደርጋችሁ ተጠብቁታላችሁ አክቹአሊ ሁለቱንም TonSpacs'ንም ሆነ ቴሌግራም ዋሌት አልተጠቀመም just ይሄን ቪዲዮ ለመስራት ለእናንተ ስል ነው እንትን ያልኩትና ትንሽ አዝግ ናቸው ማለት ስፔሻሊ TonSpacs በጣም ነው ያማረረኝ ያው ብዙ አዲስም ስለሆነ ብዙ ነገር ይቀርዋል ሶ ስትጠቀሙ እሱን ነገር ተረዱ ትንሽ ሊያዘጋችሁ ይችላል ምናምን ስለዚህ ከቻላችሁ ባይናንስ ምናምን በተጠቀሙ ለጊዜው ሪከመንድ አደርጋችኋለሁ ከዛ ሪሎድ ያደርጋችሁ ተጠብቁታላችሁ ስዋፕ እስከሚያደርግ ድረስ ትንሽ ይቆያል ሶ እንደምታዩት አሁን ባላንሱ የኖት ኮይን 0 ሆኗል ስለዚህ ፕሮሰሱ የሆነ ያክል ፐርሰንት ደርሷል እንደምታዩት ሪሎድ ያደረገ ነው አሁን ሰክሰስፉሊ ኮንቨርት አድርጎታል ከኖት ኮይን ወደ USDT so አሁን ዋና የሚባለውን ፕሮሰስ ጨርሰናል አሁን እዚህ ጋር ሴንድ የሚለውን የመጀመሪያውን አንዴ ክሊክ አድርጉትና ከዛ ወደ ቴሌግራም ዋሌታችን እንልከዋለን ማለት ነው እንደምታዩት ሴንድ ስትሉት ቶክኑን ያስመርጣችኋል ሁለተኛ ላይ ያለውን ቴዘር USDT የሚለውን ትነኩታላችሁ ከዛ ሶስተኛ ላይ ዩሮ ዋሌት የሚለውን ትነካላችሁ ከዛ ባላንሱን ትጽፉለትና ኮንቲኒው ታረጉታላችሁ ከዛ እዚህ ጋር ኮንፊርም ኤንድ ሴንድ የሚለውን አንዴ ክሊክ አድርጉት ደን በሉትና ባክ አድርጉት ወደ ዋናው የቴሌግራም ዋሌት አሁንም እንዳልኳችሁ ትንሽ ሪሎድ ታደርጉታላችሁ ወዲያው ነው አይገባ የሆነ ያክል ይቆያል ስለዚህ ትንሽ ከቆየባችሁ እንዳትደናገጡ ጀስ ትንሽ ጠብቁት ሪሎድ አድርጉት ወዲያው ይገባል እንደምታዩት እዚህ ጋር አሁን ኖቲፊኬሽን መጥቶልኛል የቴሌግራም ዋሌት ቦቱ እዚህ ጋር አሁን ሪሎድ አደርጋለሁ ማለት ነው እንደምታዩት ሰክሰስፉሊ ወደዚህኛው ዋሌት ገብቷል ቀጥሎ ደግሞ ከዚህ ከዋናው ቴሌግራም ወደ ባይናንሳችንን ልክና ዛፒቱፒ ላይ ወደ ገንዘብ እንሽጣዋለን ማለት ነው መጀመሪያ ግን ወደ ቶንኪፐር እንግባና እዚህ ጋር ደግሞ ያለውን ፕሮሰስ ላሳያችሁ መጀመሪያ እዚህ ጋር ኖት ኮይኑ እንደገባላችሁ ወይ ደግሞ ባላንሱ ካላችሁ ስዋፕ የሚለውን ትነካላችሁ ከዛም የመጀመሪያውን ሴንድ የሚለው ስር ያለውን ቶን የሚለውን ንኩትና ሰርች ቦታው ላይ ኖት ብላችሁ ትጽፋላችሁ ከዛ ኖት ኮይን ወይ ደግሞ ኖት ሚሊዮን ሰሌክት አርጋችሁ የምትፈልጉትን ባላንስ ትጽፋላችሁ ሁለተኛው ላይ ደግሞ እንዲቀየር የምትፈልጉትን USDT ታረጉታላችሁ ሙሉን ከሆነ ማክስ ሚሊዮን ካልሆነ ደግሞ ማውጣት የምትፈልጉትን ያክል ኖት ኮይን ትጽፉለታላችሁ እንዳልኳችሁ እዚህ ጋር ያለው ቶንኪፐር ከTonSpacs ጋር ተመሳሳይ ነው ቴሌግራም ላይ ካያችሁት ጋር ምንም ልዩነት የለውም የሚያስፈልገውን ፊ ያን ያክል ነው ሶ እዚህ ጋር ሪሲቭ ብላችሁ የቶን አድሬሳችሁን ኮፒ ካደረጋችሁ በኋላ ቴሌግራም ላይ ሄዳችሁ ልክ እዚህ ጋር ሴንድ ብላችሁ ወደ TonSpacs እንደላካችሁት ኤክስተርናል ዋሌት የሚለውን ሁለተኛው ያለውን ትመርጡና ቶን የሚለውን ሰሌክት አድርጋችሁ ቶንኪፐር ላይ ኮፒ ያደረጋችሁትን የቶን አድሬስ እዚህ ጋር ታስገቡለታላችሁ
ከዛ የሚያስፈልጋችሁትን ሚኒመም 0.5 ቶን ነው እንዳልኳችሁ እሱን ትልካላችሁ 0.5 ቶን በጣም በቂ ነው የሚያስፈልገው 0.32 ነው ለኖትኮይንን ስዋፕ ለማድረግ የሚያስፈልገው ፊ ስለዚህ እሱን ትልኩለታላችሁ ወደዛ አድሬስ ማለት ነው እንደምታዩት እዚህ ጋር ባላንሱ የለኝም ኦሬዲ ስዋፕ ስላደረኩት ቶኑ ስላለቀ ፕሮሰሱ በጣም ተመሳሳይ ነው የቶን ስፔሱን ጥዩት ከዛ ከቴሌግራም ዋሌታችሁ ወደዛ ላኩ ከዛ ስዋፕ ካደረጋችሁ በኋላ ደግሞ ሴንድ ሚሊዮን ተነኮትና ቴሌግራም ላይ ገብታችሁ አድ ክሪፕቶ ሚሊዮን ተነካላችሁ ከዛ ኤክስተርናል ዋሌት ከዛ እዚህ ጋር ቶን ኮይን ሚሊዮን ሰለክት አድርጋችሁ የቶን አድሬሳችሁን እንዳልኳችሁ ቶን የሚሊዮን የዩኤስዲቲ ሳይሆን የቶንን ምክንያቱም ከቶን ኪፐር ቶን ነው መላክ የሚቻለው እሱን ካስገባችሁ በኋላ ወደ ቴሌግራም ዋሌታችሁ ቶናችሁ ይገባል ስዋፕ አድርጋችሁ ወደ ባይናንስ ካሮነ ደግሞ ወደ ፈልጋችሁት ዋሌት ልካችሁ ወደ ገንዘብ መቀየር ትችላላችሁ ማለት ነው ሶ አሁን እዚህ ያለን ፕሮሰስ ጨርሰናል ባክ አድርጉትና ያለንን ዩኤስዲቲ የቀየረ ከኖት ኮይን ወደ ዩኤስዲቲ የቀየረ ነው ደግሞ ወደ ባይናንስ ልናከው ወደ ባይናንስ ግቡ ከዛ ባይናንስ ላይ እዚህ ጋር ዲፖዚት ሚል አለ መጀመሪያው ላይ ዲፖዚት ሚሊዮን ክሊክ አድርጉት ከዛ በኋላ ዩኤስዲቲ ሚሊዮን አንዴ ክሊክ አድርጉ ከዛ እዚህ ጋር ኔትወርክ ያስመርጣችኋል TRC 20 ሚሊዮን የመጀመሪያው ያለው TRC 20 ሚሊዮን ክሊክ አድርጉ ከዛ አድሬሱን ኮፒ አድርጉ ከዛ እዚህ ጋር መጀመሪያው ላይ ሴንድ ሚል አለ ሁለተኛ ላይ ኤክስተርናል ዋሌት ከዛ ኤክስተርናል ዋሌት ሚሊዮን አንዴ ክሊክ አድርጉት ቀጥሎ ደግሞ የመጀመሪያ ዩኤስዲቲ ወይ ደግሞ ዶላር ሚሊዮን አንዴ ሴሌክት አድርጉ ከዛ TRC 20 ሚሊዮን ክሊክ አድርጉት ሁለት ናቸው የሚመጡት ቶንና TRC 20 ሚሊዮን TRC 20 ሚሊዮን ነው ክሊክ የምታደርጉት ከዛ ቀጥሎ አድሬሳችሁን አስገቡ ከዛ ኮንቲኒው ሚሊዮን ንኩት ከዛ እዚህ ጋር ባላንሳችሁን ትጽፋላችሁ ሶ 10.2 ነው ያለን 10.2 መላክ አንችልም ምክንያቱም የቴሌግራም ወደ ኤክስተርናል ሲላክ ሁለት ዩኤስዲቲ ፊ ይቆርጣል ስለዚህ 8.2 ነው መላክ የምንችለው እሱን አስገብታችሁ ኮንቲኒው ባሉት ሶት ባላንሳችሁ ትንሽ ከሆነ የምትልኩት ፊው ትንሽ እንተሌላችሁ ይችላል ብዙ ባላንስ ከሆነ ግን ሁሌም ተመሳሳይ ስለሆነ የሚቆርጠው ያን ያክል ተናይላችሁ ሶ ፒን ኮድ ይጠይቃችኋል እሱን አስገቡ ከዛ አሁን ሰክሰስፉሊ ወደ ኤክስተርናል ዋሌት ዊዝድሮ ተደርጓል እንደ ቅድሙ ሁሉ አሁንም ትንሽ ትጠብቁታላችሁ ትንሽ ቆይቶ ባይናንስ ኖቲፊኬሽን ይደርሳችኋል ከዛ ወደ ባይናንስ ገብተን ደግሞ ፒቱፒ ላይ እንሸጣለን ማለት ነው እንደምታዩት ባይናንስ 8.2 ዩኤስዲቲ ዲፖዚት አድርጋል የሚል ኖቲፊኬሽን ልኮልኛል እንደምታዩት 88 አካባቢ ሆኗል የነበረኝም የተወሰነ ባላንስ ተጨምሯል የተላከውን ያክል ሶ እዚህ ጋር መሃል ላይ ትሬድ የሚል አለ እሱን አንዴ ክሊክ ታደርጋላችሁ ዛው ባይናንስ ላይ ባይናንስን የመረጥኩበት ምክንያት ከዳር በኩል P2P ሚሊዮን ተነካላችሁ እንዳልኳችሁ ባይናንስን የመረጥኩበት ምክንያት P2P ላይ እንደ ባይናንስን የሚያክል የለም በጣም አሪፍ ነው ሶ ለዛ ነው ከቻላችሁ ናሽናል አይዲም ሆነ ፓስፖርት እንደምንም ብራችሁ አውጣታችሁ ቬሪፋይ አድርጉት በቅድሙ ተመሳሳይ ሁኔታ ሴል ሚሊዮን ላይ የምትገቡት ቅድም ባይ ላይ ነበር ልንገዛ ነበር አሁን ግን ሴል ላይ ገብታችሁ አማውንቱን ትጽፋላችሁ ከዛ ፔመንት ሜተዳችሁን ደግሞ ትመርጣላችሁ ከዛ በኋላ ከላይ ያለውን አሪፉን ዋጋይታችሁ ሴል ሚሊዮን ትነካላችሁ ማለት ነው ታዚህ ጋር የምትፈልጉትን ያክል USDT መሸጥ የምትፈልጉን ትነኩለታላችሁ ከዛ ፔመንት ሜተዱን ሰሌክት ታደርጋላችሁ ከዛ ሴል ትሉትና ወደ አካውንታችሁ እዚህ ጋር የተጠቀሰው 7026 ብር ሚለው ብር እስኪገባ ድረስ ወይ ደግሞ ያስገባችሁት ብር እስኪገባ ድረስ ተጠብቃላችሁ የገባ በኋላ ክሪፕቶ ኦነር ሪጅስተር ታደርጉለታላችሁ ማለት ነው ስክሪንሾትም ይልክላችኋል እዛው የፒቶፒ ሜሴጅ ላይ ሶ ቪዲዮ ይሄን ይመስል ነበር ላይክ ማድረጋችሁን እንዳትረሱ እንዳልኳችሁ 20 ምናምን USDT ለቪዲዮ ቢልኪ ወደ ባይናንስ የገባው 8.2 ነው ሶ ፈታበሉ መልካም ጊዜ ይሁንላችሁ